ባለሙያ ጋር እንዴት ምትከበይ ነበር? ምን ነበረ እንቅስቃሴ የሚለውን ነገር ንገሪ። እንቅስቃሴ ያው በግብርና ነው። በዚህ አይነት ሞክረ ነው አናውቅም። ምናምን የሆነ ቢነት ሽንኩርት ሰጠችን፣ ያችን ተክለን በዛ ለውጥ ትንሽ ያመጣል። አሁን ደግሞ በቃሪያ ውስጥ ታመመ መቷል ሲሉ እኔም አልሆንበት አልኩኝ። ሰጡኝ ግብአቱን እነሱ ያመጣሉ። ያው እኔ በከሰል አድርጌ የዚህ አይነት ለውጥ አጥተናል። አሁንም እየጨመር እንህል ያለን ውሃ ጭማሪ ታገኘን እንጨምራለን። ማሳወድ ያየኔ ነው እንጨምርበታለን። እና ይህንን ፕሮጀክት ዞሮ ዞሮ ስራውን ስንጀምር መጀመሪያ የአርሶ አደር መረጣ ስናካሄድ ባለቤቷ ነበር ያሚላት። ያው ድንገት እሱ ሲታመም ነው አሁን እሷ ወደ ስራ የቀጠለችው። እሱ በመታመሙ ስራውን አልቀረም። በጣም የምትደነቀው ማለት ነው ወንዶቹን ከወዲ ኋላ ሲሉ ሌሊት እየመጣ እየመስሎ ተራ ትጠቀም ነበር እንደ ሴትነቷ ማለት ነው። በጣም የምትደነቅ ናት። ዞሮ ዞሮ የስራውንም ውጤት እያያቸው ነው። ከእርሻ ዝግጅት ጀምሮ ልጇ ጋር እየመጣች መጀመሪያ ደረቅ መሬት ነበር አልታረሰም ብሎ በደንጎራ ጭምሮ እየተደነጎረ እዚህ የደረሰው ማለት ነው። ደረቅ ስለነበር መጀመሪያ። ስለዚህ እርሻውን እስከ ሶስት ጊዜ ታርሷል። ሶስተኛው ላይ ነው ተከላ ያካሄድ ነው እና እስከዚህ ድረስ አድርሰዋለች። ዞሮ ዞሮ ክትትልና እንትሏ ኤክስቴንሽን በጣም ትቀበላለች። የተሞከረችውን ዛሬ አረም ካለው ይህን አረም ረሚ ብለናት ዛሬ ከሄድ ነገ አናገኘውም ያንን ሰው። በጣም የሚያስደንቃት ነገር ይሄ ነው። አንዴ የተባይና ክትትል ስራዋን ራሷ የተፈጠረው ነገር ካለች እንዲህ አይነት ነፍሳት አለች እንዲህ አይነት ችግር ደርሶበታል ብላ ሪፖርት አደርጋለች ለኛ ለባለሙያ ማለት ነው። የኔ ስልክ ከሰራ ለኔ፣ የሴር ስልክ ከሰራ ለሴር ማለት ነው። ስለዚህ በዛ አግባብ እዛ አድርሰነዋል ማለት ነው። በሷ ጥረት ያው አንድ ረዳት ልጅ አላት ወንድ ልጅ፣ እሱ ጋር እየተጋገዘች እዛ አድርሰዋለች ማለት ነው። ይሄን አለን። እሷንም የእሷ ተመሳሳች አርሶ አደሮች አሉ። 12 አርሶ አደር አለን በአጠቃላይ በቀበሌ። እነሱም እንደዚሁ እንደሷ ውጤታማ ናቸው። ሻዲም እዚህ በላያችን አሉ፣ ሌሎችም አሉ እንደሷ የሰሩ። አርባ ኪሎ ይመረታል። አሁን ስንት ብር ነው ኪሎ? አርባ ብር ነው ኪሎ። አሁን ስንት ብር? አርባ ብር በአርባ ኪሎ አንድ መቶ ብር አንዷ ቲማቲም ማለት ነው።